ተከታታዮች ዛሬ ደግሞ የ12ኛ ክፍል የመጨረሻውን ዩኒት ባዮሎጂ ሌሰን ይዘንላችሁ ቀርበናል። በዚህ ሌሰን ላይ አብረን የምናየው በአዲሱ ካሪኩለም መሰረት የወጣውን የ12ኛ ክፍል ዩኒት 5ን ይሆናል። ኢትስ ዩኒት 5 ቶክ አባውት ሂውማን ቦዲ ሲስተም። ይሄን ቶፒክ ከዚህ በፊት በኦልድ ቴክስት ቡኮች 10ኛ ክፍል ዩኒት 3 ላይ እንደገና ደግሞ 9ኛ ክፍል እንዲሁ ዩኒት 3 ላይ ተመልክታችሁታል። ስለዚህ የተወሰነ ሐሳብ በዚህ ላይ ያለውን ደግሞ በአዲሱ ካሪኩለም አብረን የምናይ ይሆናል። እስከ መጨረሻ ድረስ አብራችሁን ቆዩ። ኦኬ፣ የመጀመሪያው ታይትላችን የሚሆነው the nervous system ይላል። መልቲ ሴሉላር ኦርጋኒዝሞች ወይም ደግሞ ከብዙ ሴል የተሰሩ ኦርጋኒዝሞች ሁለት ሲስተምን ይጠቀማሉ። አንደኛው ሲስተም ኢንዶክራይን ሲስተም የምንለው ነው። ሁለተኛው ሲስተም ደግሞ ነርቬስ ሲስተም ይባላል። ኢንዶክራይን ሲስተም የምንለው በሌላ ስሙ ሆርሞናል ሲስተም የምንለው ሲሆን ነርቬስ ሲስተም የምንለው ደግሞ ፋስት የሆነ ኤሌክትሪካል ሜሴጅ የሚተላለፍበት ሲስተም ነው። ሶ in human being the nervous system is a highly complex system that provide rapid coordinated response to the situation። አሁን ቅድም እንዳልኳችሁ እዚህ ነርቬስ ሲስተም ላይ ስንመጣ የሚሰጠው መልእክት ምን አይነት ሜሴጅ ነው የሚተላለፈው ስንል አንደኛ ራፒድ ነው፣ በጣም ፈጣን የሆነ ነው። ሁለተኛ ኮኦርዲኔትድ ነው። ስለዚህ ነርቬስ ሲስተም የሚሰጣቸው ሪስፖንሶች ራፒድ ወይም ደግሞ በነርቬስ ሲስተም የሚተላለፉ ነርቬስ ሲስተም ኮኦርዲኔት የሚያደርጋቸው ነገሮች ራፒድ ኤንድ ኮኦርዲኔትድ የሆኑ ሪስፖንስ ናቸው። ለምን? ለሲቹዌሽን። ለምሳሌ ኢፍ አወር ሃንድስ ካን ቢ ካቺንግ ኤ ሆት ኦብጀክት፣ እጃችን በጣም የጋለ ነገር ቢነካ ወዲያው በፍጥነት ያን የጋለን ነገር እንጥላለን። ይሄ ፐርፎርም የሚደረገው ነርቬስ ሲስተማችንን ተጠቅመን ነው ማለት ነው። ሂውማን ነርቬስ ሲስተም ሃዝ ቱ ሜን ፓርትስ። ይሄ ነርቬስ ሲስተም የምንለው ሁለት ሜን ፓርቶች አሉት። የመጀመሪያው ሴንትራል ነርቬስ ሲስተም የምንለው ነው። ሁለተኛው ነርቬስ ሲስተም የምንለው ደግሞ የትኛው ነው ብለን ስናይ ሁለተኛው ነርቬስ ሲስተም ፔሪፌሪያል ነርቬስ ሲስተም የምንለው ነው። ሴንትራል ነርቬስ ሲስተም ከሁለት ነገሮች ይሰራል። እነሱም ብሬን እና ስፓይናል ኮርድ። ብሬን ኤንድ ስፓይናል ኮርድ ዲስ ኤ ኮምፖነንትስ ኦፍ ዘ ሴንትራል ነርቬስ ሲስተም። ፔሪፌሪያል ነርቬስ ሲስተም የምንለው ደግሞ ሁለተኛው የነርቬስ ሲስተም ሜን ፓርት ነው። ቅድም እንዳልኳችሁ ነርቬስ ሲስተም ቱ ሜን ፓርት አሉት። እነሱም የመጀመሪያው ሴንትራል ነርቬስ ሲስተም ኦር ሲኤንኤስ የምንለው፣ ይሄም ደግሞ ሴንትራል ነርቬስ ሲስተም ከማንና ከማን ይሰራል? ከብሬን እና ከስፓይናል ኮርድ ይሰራል። ፔሪፌሪያል ነርቬስ ሲስተም በውስጡ ምንና ምንን ይዟል የሚለውን ሐሳብ ደግሞ ስናይ ፔሪፌሪያል ነርቬስ ሲስተም which consists of the nerves that branch out from the brain and the spinal cord። ስለዚህ ሴንሰሪ ሪሴፕተር እና ነርቭ ሴሎች አሉት ማለት ነው ፔሪፌሪያል ነርቬስ ሲስተም ላይ። ኦኬ፣ the central nervous system consists of two main parts። አሁን አውርተን ነበር ምንና ምን ብለናል? ሴንትራል ነርቬስ ሲስተም ላይ የሚገኙ ቱ ፓርቶች ብሬን እና ስፓይናል ኮርድ ናቸው ማለት ነው። So let us look the brain. Human brain is a delicate mass of the nervous tissue with the consistency of thick yogurt። የሰው ልጅን አንጎል ስንመለከት ወይም ብሬንን ስናይ ሰብሰብ ያለ ወይም ደግሞ በዛ ያለ ነርቬስ ቲሹ አለው። ልክ እንደ እርጎ የሚመስል ነገር አለው። it is enclosed in membranes። አሁን ይሄ ብሬንን ስናየው ወይም ደግሞ the human brain ምን አለው ብለናል? delicate mass of nervous tissue አለው። first it consists of yogurt like structure። ይሄ delicate mass of nervous tissue enclosed ያደርጋል፣ የተዘጋ ነው ወይም ደግሞ ፕሮቴክት ይደረጋል። በምን? በሜምብሬን ኢንተርናሊ በውስጥ በኩል አሁን አንጎልን ስናይ ያ ያለው ቅርጽ ሜምብሬን በሚባል ነገር ይሸፍናል። ፕላስ ፕሮቴክትድ ይደረጋል ከውጭ ያለው ይሄ አሁን ጭንቅላታችን ላይ ያለው አጥንት ምን እንለዋለን? ስኩል እንለዋለን።
ይሄ ስኩል በውስጡ ስፔስ አለው። ያ ስኩል ላይ የሚገኙ ስፔሶች ምን ተብሎ ይጠራሉ? ክራኒየም ብለን እንጠራቸዋለን። ስለዚህ ብሬን ኢንተርናሊ ኢትስ ሰራውንድድ ባይ ሜምብሬን and externally it can be protected by a bone which is known as what? Skull ማለት ነው። Okay. The nerves that come out of the brain are known as the cranial nerves. They go mainly to structure in the hair, neck, eye, tongue and jaws. አሁን ከአንጎላችን የሚነሱ ነርቮች ነርቭ ስንል አሁን በነገራችን ላይ መልእክት ማንኛውም ነገር ስቲሙለስ ምንለው ነገር አለ። ስቲሙለስን ዲቴክት የሚያደርጉልን ምኖች አሉ? ሴንስ ኦርጋን ምንላቸው አሉ። ከዛ በኋላ ከሴንስ ኦርጋን መልእክት ዲቴክት ይደረግና ማን ጋር ይሄዳል? ሲኤንኤስ ጋር ይሄዳል። ሴንትራል ነርቬስ ሲስተም ብሬን ጋር ወይ ስፓይናል ኮርድ ጋር። ስለዚህ አሁን እነዚህ በቀስት ያሉት ነገሮች ምንድናቸው ማለት ነው? ነርቭ ሴሎች ናቸው። ሁለት አይነት ነርቭ ሴሎች አሉ። አፌክተር እና አፈረንት ምንላቸው ማለት ነው። አፌክተር ምንላቸው በብዛት መልእክትን ወደ አንጎልና ወደ ሴንትራል ነርቬስ ሲስተም የሚያደርሱ ሲሆኑ ኢፌክተር ምንላቸው ደግሞ ሪስፖንስን ከብሬን እና ከስፓይናል ኮርድ ወደ ቦዲ ዲሊቨር የሚያደርጉ ማለት ነው። ስለዚህ አሁን እዚህ ጋር እንደምናየው ከብሬናችን የሚነሳ ነርቭ ምን ተብሎ ይጠራል? ክራኒያል ነርቭ ተብሎ ይጠራል። ክራኒያል ነርቭስ የት ይሄዳል? ጭንቅላት፣ አንገት፣ አይን፣ ምላስና ጃው አካባቢ እዚህ ጉንጫችን አካባቢ ጃው ቦን ምንለው አለ፣ እዛ አካባቢ ይሄዳል። The bulk of the brain is made up of gray matter and white matter. ስለዚህ ብሬን ግሬይ ማተር እና ዋይት ማተር ከምንለው ነገር ይሰራል። ግሬይ ማተር ምንለው በውስጡ ሴል ቦዲ ኤንድ ሾርት ሪሌይ ኒውሮን አለው። and the brain is the darker outer portion whereas the white matter mostly axon አለው። አክሰን ማለት የነርቭ ሴል ፓርት ናቸው። እነዚህ ሴል ቦዲ፣ አክሰን፣ ዴንድራይት፣ ማይለን ሺዝ ምንላቸው ምን ላይ የሚገኙ ነርቭ ሴል ላይ ፓርትስ ኦፍ ዘ ነርቭ ሴል ላይ የሚገኙ ናቸው። ስለዚህ አሁን ብሬንን ስናየው ሜድ አፕ ኦፍ ግራይ ማተር ኤንድ ዋይት ማተር ብለናል። ግራይ ማተሩ በውስጡ ምን አለው? ሴል ቦዲ እና ሾርት ሪሌይ ኒውሮን አለው። ዳርከር አውተር ፖርሽን ወይም ደግሞ ዋይት ማተር ምንለው ደግሞ ሞስትሊ በውስጡ አክሶንን ይዟል። the lighter inner section under is the gray matter። ስለዚህ ግሬይ ማተር የሚል ነው the ሴል ቦዲ ሾርት ሪሌይ ኒውሮንን የያዘ ነው። ያ ደግሞ ኢነሩ ነው። አውተሩ ማን ነው ብለናል? the white matter ነው ብለናል። so as an embryo developing the womb the brain start off as a tube in the head with three main areas። ስለዚህ አንድ ኤምብሪዮ ሲያድግ ብሬን ማህፀን ውስጥ the brain start off ነው። ብሬን አሁን ሶስት ሜን ፓርቶች አሉት። እነዚህ ሶስቱ የብሬን ሜን ፓርቶች የመጀመሪያው ፎር ብሬን እንለዋለን፣ ሁለተኛው ሚድ ብሬን እንለዋለን፣ ሶስተኛው ሂንድ ብሬን ይባላል። እነዚህ ሶስቱም የራሳቸው የሆነ ፋንክሽን አላቸው። አሁን ብሬን ቅድም እንዳወራ ነው ሴንትራል ነርቬስ ሲስተም ከሁለት ነገሮች ይሰራል ብለናል፣ ከብሬን እና ከስፓይናል ኮርድ ብለናል። ስለዚህ አሁን ይሄ ብሬን ሶስት ሪጅን ካሉት ፎር ብሬን ላይ ምንድን ነው የሚሰራው? so the forebrain develop into olfactory lobes which deal with what? smell and አሁን ፎርብሬን ከአፍንጫ ጋር የተገናኘ ስራ ነው ያለው። ሽታና የተለያዩ ከኦልፋክተሪ ሎብስ which deal with what? smell ማለት ነው። ከሽታ ጋር የተገናኘ አፍንጫ ያሸታል። አፍንጫ ደስ የሚል ሽታ ያሽትት፣ የሚደብር ሽታ ያሽትት አያውቅም። የአፍንጫ ያሸተተውን ሽታ ግን ለብሬን የሚያደርስለት ማን አለ? ነርቭ ሴል አለ። ያ ነርቭ ሴል ብሬን ጋር ያደርሳል። ከዛ በኋላ ብሬን የትኛው የብሬን ፓርት? ፎር ብሬን የምንለው ለስሜሉ ሪስፖንስ ይሰጣል ማለት ነው። and the cerebral hemisphere that are involved in all higher level of thought some area of the cerebral hemisphere are involved in the coordination and the interpretation of affector input from the sense organ። ቀደም ያልኳችሁ ይሄ ነው። አሁን
ሴረብራል ሄሚስፌር ምንለው አለ ፎር ብሬን ላይ ሃይ ሌቭል ኦፍ ቶት ላይ ፓርቲሲፔት ያደርጋል ፕላስ ኮኦርዲኔሽን ኤንድ ኢንተርፕሪቴሽን ኦፍ አፌክተር ኢንፑት አሁን ምን ማለት ነው ይሄ አፌክተር ኢንፑት ማለት ሴንስ ኦርጋን አለ ሴንስ ኦርጋን ምንላቸው ኤዘር ኢር ኤዘር ኖይዝ ኤንድ ሶ ኦን ዘ ፋይቭ ሴንስ ኦርጋን አሁን ሴንስ ኦርጋንን የሚያነቃቁ ስቲሙለስ የሚባሉ ስቲሙላይ ምንላቸው አሉ ስቲሙላዮችን ሴንስ ኦርጋኖች ዲቴክት ያደርጓቸዋል ሴንስ ኦርጋኖች ይሄን መልእክት ለማን ይልካሉ ለሲኤንኤስ ሴንትራል ነርቬስ ሲስተም ከዛ በኋላ ሪስፖንስ ይሰጣል ሪስፖንስ ይወጣና የሆነ ቦዲ ፓርት ወይም ደግሞ ለመስል ይደርሳል ስለዚህ 1 2 3 ነርቭ ሴሎች አሉ ምንም ጊዜ ከስቲሙላይ ወደ ሴንስ ኦርጋን ወይም ከሴንስ ኦርጋን ወደ ሴንትራል ነርቬስ ሲስተም የሚያደርሱ ነርቭ ሴሎች አፌክተር እንላቸዋለን ከሴንትራል ነርቬስ ሲስተም መልእክትን ይዞ ወደ ቦዲ እና ወደ መስል ወደ ተለያየ ቦታ የሚያደርሱ ደግሞ ኢፌክተር ይባላሉ ይሄ ኤ ናት የመጀመሪያ አፌክተር እዚህ ጋር ያለችው ደግሞ 2 ቁጥር የጻፍኩባት ምንድነው በኢ ነው የምትጀምረው ኤዋ ትጠፋና ኢ ትሆናለች ኢፌክተር እና አፌክተር other areas are involved in sending out effector impulses አሁን ያልኳችሁ control the action of the body in response to the affector information ስለዚህ affector they carry information from sense organ to what central nervous system and effector they carry impulses from central or sending out impulse from central nervous system to the body ማለት ነው ከቦዲ ከሴንትራል ነርቬስ ሲስተም ኢምፐልስን ወይም ምላሽን ወደ ቦዲ ማድረስ የኢፌክተር ስራ ነው ኢፌክተር ነርቭ ከሴንስ ኦርጋን ወደ ብሬን ማድረስ ደግሞ የማን ስራ ነው አፌክተር ነው ማለት ነው ስለዚህ ፎር ብሬን deals with olfactory lobes it's connecting with olfactory lobes which deals with what smell and the cerebral hemisphere or cerebrum it can be deals with coordination of affector input from the sense organ ብለናል ሁለተኛው የብሬን ፓርት the midbrain እንለዋለን these midbrains can be developed into areas of the brain that deals with vision that's linking with optic lobes አይንና ከአይን ጋር የተገናኙ ከእይታ ጋር የተገናኙ ነገሮችን ዲቴክት የሚያደርግልን ሁለተኛው የብሬን ክፍል ሚድብሬን ይባላል ሶስተኛው የብሬን ክፍል hindbrain እንለዋለን hindbrain forms the area of the brain that deals with balance and orientation or the cerebellum ቀደም ፎርብሬን ላይ cerebellum ይባላል ብለናል እዚህ ጋር ስንመጣ ደግሞ hindbrainአችን ለምን ይሰራል ለባላንስ እና orientation and the most fundamental reflexes of the life that the medulla reflex action ምንላቸው አሉ ለምሳሌ salivation sneezing and so on different types of reflex actionን ዲቴክት የሚያደርግ ደግሞ ሜዱላ ምንለው ፓርት አለ ማለት ነው so forebrain ኔቸሩን ስናየው the large frontal area of the human brain ነው የመጀመሪያ የብሬን ክፍል ነው ቅድም እንዳልነው ብሬናችን ከግራይ ማተር እና ከዋይት ማተር ይሰራል ብለናል ግራይ ማተር areas in the brain and the spinal cord that consists of unmyelinated nerve cell ማይሊን ሼዝ የሌለው ማይሊን ሼዝ ምንለው ነርቭ ሴል ላይ መልእክቶች በፍጥነት እንዲሄዱ አክሰን ላይ መልእክቶች በፍጥነት እንዲሄዱ የሚያደርግ ነው ኤ ግራይ ማተር ኤ ማይሊን ሼዝ ምንለው ነገር የለውም ዋይት ማተር ምንለው ደግሞ areas of the brain and spinal cord composed of mainly of long range myelinated axon አለው አሁን አክሰን ከዴንድራይት መልእክትን ተቀብሎ መልእክት የሚሄድበት ቱቦ መሰል ነገር ነው ነርቭ ሴላችን ላይ ስለዚህ ዋይት ማተር ላይ ያለው አክሰን ማይሊን ሼዝ አለው ግራይ ማተር ላይ ያለው አክሰን ደግሞ ማይሊን ሼዝ የለውም ማለት ነው ግራይ ማተር አውተር ሰርፌስ ላይ እንደሚገኝ ቅድም አይተናል አፌክተር ቅድም እንዳልኳችሁ ሁለት አይነት ነርቭ ሴሎች አሉ ብያቸዋለሁ አፌክተር እና ኢፌክተር እንላቸው አፌክተር በሌላ ስሙ አፈረንት እንለዋለን ኢፌክተርን በሌላ ስሙ ደግሞ ኢፈረንት እንለዋለን affector ማለት neuron that sends impulse from organ to the spinal cord and brain
ቅድም እንዳልኳችሁ ኢምፐልስን ከሴንስ ኦርጋን ተቀብሎ ወደ ብሬን እና ስፓይናል ኮርድ ወይም ወደ ሴንትራል ነርቬስ ሲስተም የሚያደርስ አፌክተር ወይም አፈረንት እንለዋለን። ኢፌክተር ወይም ኢፈረንት የምንለው ኒውሮን ዛት ሴንድስ ኢምፐልስ ፍሮም ዘ ብሬን ኤንድ ስፓይናል ኮርድ ቱ ዋት ዘ ኦርጋን። አሁን አንድ ቀላል ምሳሌ እንውሰድ። ቅድም ያለውን እጃችን ድንገት የጋለ ብረት ነካ። ያ ነገር ብረቱ የጋለ መሆኑን በምን አወቅን? ሴንስ ኦርጋናችንን ተጠቅመን ሃንዳችንን ደን ከሃንድ መልእክትን ይዞ ለብሬን ያደርሳል። እጅ የጋለ ብረት እየነካ ነው። ማን ያን መልእክትም ያደርሰው? አፌክተር ኦር አፈረንት ኒውሮን። ከዛን ብሬን ለዛ ምላሽ ይሰጣል። እጅ ይነሳ ሚል እጅ እንዲነሳ ኮንትራክሽን ኤንድ ሪላክሴሽን የሚሰራ ማን ነው? መስል ሴል ነው አይደል? ያ መስል ሴል ትእዛዝ ይታዘዛል። ለመስል ሴል ትእዛዙን ይዞለት የሚመጣው ማን ነው ማለት ነው? ኢፌክተር ወይም ኢፈረንት ይሆናል ማለት ነው። ስለዚህ አሁን እያንዳንዱን ፓርት ስናይ የመጀመሪያ ብሬን ፓርት ፎር ብሬን ይባላል። ፕሮሰስ ሴንሰሪ ኢንፎርሜሽን ሄልፕስ ዊዝ ሪዘኒንግ ኤንድ ፕሮብሌም ሶልቪንግ ኤንድ ሬጉሌት አውቶኖሚክ ኢንዶክራይን ኤንድ ሞተር ፈንክሽን ይሰራል። ሴንሰሪ ኢንፎርሜሽን ዲቴክት የሚደረጉበት ፎር ብሬን ላይ ነው። ሁለተኛ የብሬን ፓርት ሚድ ብሬን የምንለው ነው። ሄልፕስ ቱ ሬጉሌት ሙቭመንት ኤንድ ፕሮሰስ አውዲተሪ ኤንድ ቪዥዋል ኢንፎርሜሽን። ቅድም እንደተባባል ነው ፎር ብሬን ከስሜል ጋር ይገናኛል ብለናል። ሚድ ብሬን ከቪዥን ጋር ይገናኛል ብለናል። ሂንድ ብሬን ባላንስ ኤንድ ኦሪንቴሽን ብለናል። ሄልፕስ ቱ ሬጉሌት አውቶኖሚክ ፋንክሽን ሪሌ ሴንሰሪ ኢንፎርሜሽን ኮኦርዲኔት ሙቭመንት ኤንድ ሜንቴን ባላንስ ኤንድ ኢኩሊብሪየም ማን ነው? ሂንድ ብሬን ማለት ነው። ሶስተኛ የብሬን ፓርት ማለት ነው። ሶ the brain is an amazing 3-pound organ that control all function of the body. ስለዚህ ብሬን በጣም ገራሚ የሆነ ፓርት ነው። ሁሉንም የአካላችንን ክፍል የሚቆጣጠር ነው። ምን ያደርጋል ስንል ኢንተርፕሬት ኢንፎርሜሽን ያደርጋል from the outside world and embodies the essence of the mind and soul. ስለዚህ ከውጭ አሁን ለምሳሌ የጆሮ ስራ ድምፅን መስማት እንጂ የምን ድምፅ እንደሰማ ብሬን ነው ለዛ ትርጉም የሚሰጠው። ኢንተለጀንስ፣ ክሪኤቲቪቲ፣ ኢሞሽን ኤንድ ሚሞሪ አር a few of the many things governed by the brain። አሁን የምናስታውሳቸው አጥንተን ሴቭ የምናደርገው የሆነ ነገር የምንይዝበት ይሄ ሁሉ የብሬን ስራ ነው ማለት ነው። ይሄ ብሬናችን ቀደም እንዳልነው ፕሮቴክትድ ዊዝ ሜምብሬን እና ስኩል ይደረጋል። ፕሮቴክትድ ዊዝን ዘ ስኩል the brain is composed of the cerebrum and the brainstem or medulla እንለዋለን። ሴረብረም የምንለው ቅድም ፎር ብሬን ፓርት ላይ የሚገኘው፣ ሴረብለም የምንለው ደግሞ ሁለተኛው፣ ሜዱላ የምንለው ሂንድ ብሬን ላይ የምናገኘው ማለት ነው። ሶ cerebrum is the largest parts of the brain and it's composed of right and left hemisphere። ሴረብረም የምንለው ትልቁ የብሬን ፓርት ነው። በውስጡ ራይት እና ሌፍት ሄሚስፌሮች አሉት። ኢት ፐርፎርምስ ሃየር ፋንክሽን ላይክ ኢንተርፕሬቲንግ ተች፣ ንክኪን መተርጎም፣ ቪዥንን መተርጎም፣ የሰማነውን መተርጎም፣ ንግግርን፣ ምክንያታዊነትን፣ ስሜትን፣ መማርን እና እንቅስቃሴን ኖርማል የሆነን እንቅስቃሴን መቆጣጠር የሴረብረም ነው። ሴረብረም ምንን አለን? ተች፣ ቪዥን፣ ሂሪንግ፣ ስፒች፣ ሪዝኒንግ፣ ኢሞሽን፣ ለርኒንግ ኤንድ ፋይን ኮንትሮል ኦፍ ዋት ሙቭመንት ዚስ ኢዝ ፈንክሽን ኦፍ ሴረብረም። ሴረብለም የምንለው ሎኬትድ አንደር ዘ ሴረብረም ነው። ኢትስ ፋንክሽን ኢዝ ቱ ኮኦርዲኔት መስል ሙቭመንትስ ሜንቴን ፖስቸር ኤንድ ባላንስ። ከጡንቻ ጋር የተገናኙ እንቅስቃሴዎችን መቆጣጠር ደግሞ ሴረብለም ነው። ሴረብረም ቅድም እንዳልኳችሁ ከኢሞሽን ጋር በቃ እነዚህ ተች፣ ቪዥን፣ ሳውንድ ኤንድ ሶ ኦን ከእንቅስቃሴ ጋር የተገናኙ ነገሮችን ደግሞ ሴረብለም ይቆጣጠራል። ሜዱላ የምንለው ደግሞ ብሬንስቲም የሚባለው አክታስ ሪሌ ሴንተር connecting the cerebrum and the cerebellum to the spinal cord. It performs many automatic functions such as breathing, heart rate, body temperature, wake and sleep cycle, digestion, sneezing, coughing, vomiting and swallowing. እነዚህ ሪፍሌክስ አክሽን የምንላቸው ከኛ ቁጥጥር ውጭ የሆኑ ወይም እኛ በራሳችን
ፈቅደንና መርጠን ልናደርጋቸው የማንችላቸው አክሽኖች ለምሳሌ መተንፈስ፣ የልብ ምታችን፣ የሰውነት ሙቀታችን፣ ከእንቅልፍ የምንተኛበትና የምንነሳበት ሰዓት፣ የምግብ መፈጨት ስርዓት፣ ማስነጠስ፣ ማሳል እነዚህን ሁሉ የሚቆጣጠረው ማን ነው? ሜዱላ የምንለው ወይም ደግሞ ብሬን ስቲም የምንለው ነው። ስለዚህ ሜዱላ ሁለት ስራዎች አሉት። አንድ ሴረብረምን እና ሴረብለምን ያገናኛል። ሁለት እነዚህን አሁን ሪፍሌክስ አክሽን የምንላቸውን ነገሮች ፐርፎርም ያደርጋል። ስለዚህ አሁን አንድ ሰው አክሲደንት ደረሰበት እንበል፣ የአንጎሉ ክፍል ቢጎዳ ሜዱላ የሚባለው ፓርቱ ከተነካ ያ ሰውዬ ይሞታል ማለት ነው። ለምን? ብሪዚንግን ኮንትሮል የሚያደርገው እሱ ስለሆነ። እነዛ ሴረብረም ምንለው ግን ቢጎዳ ንግግር ሊጠፋበት ይችላል፣ ቋንቋ ላይችል ይችላል። ሴረብለም ምንለው ደግሞ ቢጎዳበት ከሙቭመንት ጋር ራስን ባላንስን ሚዛንን ጠብቆ ከመሄድ ጋር ያሉ ነገሮች ሊጎዱ ይችላሉ ማለት ነው። ሶ the brain receive information through our five sense ቅድም እንዳልነው ሳይት አይን አለ፣ ስሜል አፍንጫ አለ። አሁን ብሬናችን ከሴንስ ኦርጋን ነው መልእክት የሚቀበለው። ከሴንስ ኦርጋን ለብሬናችን መልእክት የሚያደርስለት ማን ነው? አፈረንት ወይም አፌክተር ነው። ሳይት አለ እይታ ከአይን ጋር፣ ስሜል አለ ከአፍንጫ ጋር፣ ተች አለ ንክኪ ከስኪን ጋር፣ ቴስት አለ ኢትስ ሊንኪንግ ዊዝ ታንግ ከምላስ ጋር ከመቅመስ ጋር፣ ሂሪንግ አለ ከምን ጋር? ከጆሮ ጋር። ስለዚህ which many often do at one times ይሄ ልክ ኮምፒውተር ጋር እንዳለው ማለት ነው። በአንድ ጊዜ እነዚህን ፐርፎርም ማድረግ ይችላል። it assembles the message in a way that has meaning for us and can store that information in our memory። አሁን ጆሮ የሰማውን ለምሳሌ ከሆነ ጊዜ በፊት የሰማችሁት ድምፅ ወይ የሆነ ሰው የሰዎችን ድምፅ መለየት፣ እነዚህ ሁሉ ሴፍ ተደርጎ ስለተቀመጡ ናቸው። the brain controls our thoughts, memory and speech, movements of the arms and legs and the function of many organs within our body። ስለዚህ አንጎላችን ንግግርን፣ መንቀሳቀስን፣ የሆነ ምስልን ማስታወስ ከነዚህ ሁሉ ጋር የተገናኘ ነው ማለት ነው። ስለዚህ የዛሬ ቶፒካችንን ለመጨረስ ያክል ስንጀምር ነርቬስ ሲስተም ሰው ሁለት አይነት ሲስተም አለው ብለናል። ኢንዶክራይን ሲስተም እና ነርቬስ ሲስተም። ነርቬስ ሲስተም ከሁለት ኮምፖነንቶች ይሰራል ብለናል። ከሴንትራል ነርቬስ ሲስተም እና ከፔሪፌሪያል ነርቬስ ሲስተም። ፔሪፌሪያል ነርቬስ ሲስተም እና ሴንትራል ነርቬስ ሲስተም ሁለቱም ሁለት ኮምፖነንት አላቸው። ሴንትራል ነርቬስ ሲስተም ብሬን እና ስፓይናል ኮርድ፣ ፔሪፌሪያል ነርቬስ ሲስተም የምንለው ደግሞ ሴንሰሪ ሪሴፕተር እና ኒውሮን የሚባል ነገር አለው። ስለዚህ ያየነው ዛሬ ከሴንትራል ነርቬስ ሲስተም ብሬንን ነበር። ብሬን 3 ሜን ሪጅን አሉት ብለናል። ፎር ብሬን፣ ሚድ ብሬን እና ሂንድ ብሬን። ፎር ብሬን ኢትስ ሊንክድ ዊዝ olfactory lobes, it deals with smell. Midbrain, it's linking with what? Optic lobes, it deals with what? Vision. Hindbrain, it can be linking with what? Balance and orientation ብለናል። then ሶስት ትልልቅ ፓርቶችን ደግሞ አይተናል። ሴረብረም እና ሜዱላ ኦር ብሬን ስቲም የምንለው። ሴረብረም የምንለው ከንግግር ከተለያዩ ቋንቋዎችን ቪዥኖችን ከማየት ጋር የተገናኘ ነው ብለናል። ሴረብለም ደግሞ ከሙቭመንት፣ ሜዱላ የምንለው ሪፍሌክስ አክሽን፣ እነዚህ መተንፈስ፣ መመገብ፣ ማስነጠስን ይቆጣጠራል ብለናል። ስለዚህ ለዛሬ የነበረን ክላስ ይህን ይመስላል። ፓርት 2 ኔክስት ይቀጥላል። ስላዳመጣችሁ እናመሰግናለን። መልካም ጊዜ